ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ጤናችሁ ሰላማችሁ ይብዛ እያልን እንግዲህ የዚህ አዲስ ወረርሽኝ ጉዳይ በጣም ኢትዮጵያን እያሸበረ ነው የሚገኘው። ዛሬ በወጣው መረጃ መሰረት 35 ደርሷል፣ 6 ሰው ጨምሯል ማለት ነው። እና የሳምንቱ መጨረሻ ስለሆነ ትንሽ ለየት ያለ ፕሮግራም እናቀርብላችሁ ፈልገን ነው። ለምን ያው የሚሰማው ነገር አሪፍ ስላልሆነ እስቲ እንግዲህ ትንሽ ፈታ የሚያደርጉ በኮሮና በዚህ በወረርሽኙ ዙሪያ የተዘፈኑ ዘፈኖች አሉ። አንድ 5 ዘፈኖች ደስ የሚሉ እነሱን ልናስኮመኩማችሁና የትኛው ተመቻችሁ የሚለውን መረጃ ልንሰጣችሁ ነው የመጣ ነው። እንግዲህ ተከታተሉ። በአራተኛ ደረጃ ላይ እንግዲህ ያሬድ ነጉ ኮሮና የሚለው በያጉቴ ቢት የሰራው ማለት ነው። ኮሮና የሚለውን ነገር ከቶት በዚህ መልኩ ሰርቶት ነበረ። ታጠቡ እጃችሁን፣ ታጠቡ ታጠቡ እጃችሁን፣ ታጠቡ ለጥንቃ። እንደሰማችሁት በጣም አሪፍ ነው። ያው ያጉቴ በጣም ስለተሰማ ይሄም ለብዙ ወጣቶች ቢቱ ወይ ደግሞ ዘፈኑ አዲስ ስላልሆነ ሰውን ቶሎ እንዲማር ያደርገዋል። በዚህ መልኩ ነው እንግዲህ ጥሩ ማስተማር የሚመጣው። በጥበብ በኩል ዜናው ትንሽ በጣም አደገኛ የሆነ ስለመጣ፣ በሶስተኛ ደረጃ በጣም አዝግ የሆነው ዘፈን የኮሜዲያን ቶማስ ዘፈን ነው። ርዕሱን እንግዲህ ወገኔ ቻሌንጅ ብሎ ነው የሰጠው። አዳሜ መጣልሽ ኮሮና፣ ውሃ ብቻ አይበቃም እሸው በሳሙና ሳኒታይዘር ጭመቅ፣ አሁን ሙድ ይዞ በኋላ ከመጨነቅ አነፌክስ ነውና በቃ ወገኔ ተጠንቀቅ። እንደሰማችሁት ቶማስ እንግዲህ በራሱ ስታይል ብዙ ጊዜ አዝግ ስለሆነ እዚህም ላይ በደንብ አዝጓል። ነገር ግን ያው ጥሩ ትምህርት ነው ወጣቱ በተለይ ስለሚያዳምጠው፣ በዚህ መልኩ ደግሞ መልእክቱ ደርሶታል ብዬ ነው ማምነው። በጣም እየተሰማ ነው፣ አሪፍ ስራ ነው ቶሚ። ወደ ሁለተኛው ሰው ወስዳችሁ እንግዲህ እጅን እንሳ የሚባል ዘፈን ነው ተለቋል። በቅንብሩ የተሰራው በአበጋዙ ነው፣ እንደዚሁም ግጥምና ዜማው በአሌክስ ነው። ዘመፋኞቹ ወይ አዝማሪዎቹ ትንሣኤ ጎበናና ሚሚ ናቸው። በጣም አሪፍ አድርገው ነው የሰሩት። እጅን እንሳ ይላል። እንደሰማችሁት እንግዲህ በጣም አሪፍ ዘፈን ነው፣ በጣም ከተማ ውስጥ እየተሰማ ነው። ህብረተሰቡን ለማንቃት በተለይ ደግሞ ወቅቱ በጣም ትንሽ የሚያሸብር ጊዜ ስለሆነ ህብረተሰቡ እንዲህ በጥበብ በኩል እየተዝናና መልእክቱ እንዲደርስ ያደርጋል ብዬ አምናለሁም። ህብረተሰቡ ውስጥም በደንብ እየገባ ነው። እንግዲህ ወደ አንደኛው ሰው ወስዳችሁ በጣም እኔ የተመቸኝ በጣም ብዙ ሰው የሚወደደው ዜማውም ሁሉም ነገሩ የሚያምረው እንደተለመደው ሁልጊዜ አሪፍ ዘፈኑን የሚያቀርብልን ሱቤ ነው። እሱ ባለው ይታይሽ እና እሱም በጣም ደስ የሚል ዜማ ይሄንን ቪዲዮ ሰርቶ አብሮ ለቋል። ርዕሱ የሚለው እናልፈዋለን ተጋግዘን ነው የሚለው። ራሱ ነው ዜማውና ግጥሙን የደረሰው። በጣም በጣም የሚያሳዝንና ደስ የሚል አንጀት ውስጥ የሚገባ ዘፈን ነው። እኔ በጣም ተመችቶኛል። እስቲ ትንሽ ላሰማችሁ። እናልፈዋለን ይሄን ቀን እናልፈዋለን እናልፈዋለን። ሰማችሁት እንግዲህ ሱቤ እንደተለመደው አሪፍ ዜማ ይዞልን መጥቷል። ዋናው አላማውም ይህን ጊዜ እናልፈዋለን፣ ይህን ጊዜ ለማለፍ ደግሞ ሐኪሞች የሚሉን እንስማ፣ ተራርቀን እንቁም፣ አንጨባበጥ፣ አንተቃቀፍ ነው ሀሳቡና ሱቤ በደንብ አድርጎ በዜማ ገልጾታል። ህብረተሰቡም ይሄን ነገር የሰማ ይማራል ብዬ ተስፋ አድርጋለሁኝ። እንግዲህ የሚቀጥሉት 2 ሳምንታቶች በጣም አስቸጋሪ ሳምንታት ነው የሚሆኑት በተለይ በዚህ በሽታ ምክንያት እና ተጋግዘን እናልፈዋለን። መረበሽ አያስፈልግም። ዋናው ነገር ሐኪሞች የሚሉትን ነገሮች ማዳመጥ ነው። ሌላው ዛሬ እንግዲህ ሰሞኑን ሲገለጽ በተለይ ከዱባይ ወደ ኢትዮጵያ የሚመጡ ኢትዮጵያውያን ወይ ደግሞ የሌላ ሀገር ዜጎች ባልተለመደ ሁኔታ በሽታው እየተገኘባቸው ይገኛል እና ያው ከዱባይ የምትመጡን ዱባይ አዲስ አበባ ብዙ አድናቂዎች እንዳሉ ታውቃለሁኝ። ዱባይ ግን የሚመጡ ልጆች በጣም በተደጋጋሚ የኢትዮጵያ ሕዝብ
ቅሬታ ያሰማ ነው ከዱባይ ለሚመጡ ሰዎች በጣም ብዙ እየተገኘባቸው ነው የሚል ማለት ነው እና ምንድነው ዱባይ ያለው የሚል ነገርም ትንሽ እኔም ራሴን እንደጠይቅ አድርጎኛል። እስቲ ከዱባይ ያላችሁ ሐሳብ ካላችሁ እስቲ አንድ ሁለት በሉን። ለምን ዱባይ ለምንድን ነው የተለየ ነገር ያለውኛ ማናቀው? ብዙ ሰው ከዛ ኢትዮጵያውያን እንደዚህም ኢትዮጵያ ያልሆኑ የገቡ በዚህ በሽታ በዚህ ወረሽኝ ተጠቅተዋልና እስቲ አንዳንድ ነገር በሉን። ሌላ የሰማሁት በጣም ደስ የማይል ነገር ሰምቻለሁ ኢትዮጵያ አየር መንገድ ምንድነው ማካፈል ፈልጋለሁ። አንድ የጤና ባለሙያ ነው ይሄን ነገር ሼር ያደረገኝ። ምንድነው እሱ ይሄ አየር መንገድ ስንገባ የሙቀት መለኪያ የሚደረግበት ይሄ ማሽን የምታዩት ምስሉ ላይ አለና እዚህ ላይ ምንድነው ኢንፍራሬድ መለኪያ ነው። ምንድነው ሙቀት ከ37 በላይ ከሆነ በደንብ አድርጎ ያሳየናል። ስለዚህ ገለል አድርገው ይጠይቃሉ። እና ምንድነው እየተደረገ ያለው የሰማሁት ህመም ማስታገሻ መድኃኒቶች ልክ እንደ ፓራሲታሞል አይነት መድኃኒቶች በድብቅ እየተሰጡ እዛው ከመውረዳቸው በፊት እየዋጡ ያንን መድኃኒት ሲውጡ የሙቀት መጠን ስለሚቀንስ በዛ ነገር ሲፈተሹ እንዲያልፉ ይሆናሉ ማለት ነው። ስለዚህ በጣም በብዙ ሺህ እየተሸጠ ነበር ነው። እና አሁን ግን ደግነቱ ምንድነው ያው ጥብቅም ባይል ሁሉም ሰው የሚገባው ሰው ውስጥ ትንሽ ስለሆነ ወደ ኢትዮጵያ ባውን ሰዓት ሁሉም ሰው 14 ቀን ሳይቆይ አያልፍም። ነገር ግን አሁንም ደግሞ 14 ቀን ቆዩ ሲባሉ በገንዘብ እየወጡ ያሉ አሉ። በተጨማሪ ደግሞ ከዚህ ከገንዘቡ በፊት ደግሞ እንደዚህ መድኃኒት ውጠው ሙቀታቸው እንዲቀንስላቸው አድርገው ይህን መድኃኒት ደግሞ እዛው አየር መንገድ ውስጥ በጣም በብዙ ሺህ ብር የሚሸጡ ሰዎች እንዳሉ ነው የሰማሁትኝና በጣም በጣም ነው ያዘንኩት። እጅግ እጅግ ያሳዝናል። በተለይ ደግሞ አሁን እንደዚሁ ደግሞ ገንዘብ እየከፈሉ የሚወጡ ሰዎች ደግሞ ጭራሹኑ በጣም የሚያሳዝን ነው። ፌደራል ፖሊስ እንደዚህ አይነት ሰዎች ስታገኙ ጠቁሙኝ ብሏል። ለማንኛውም እግዚአብሔር ያያል ብላችሁ ካላሰባችሁ ያው ይሄ እንደን ነገሮች ይደረጋሉ። ነገር ግን ልክ እንደዚህ አድርጋችሁ ገንዘብ ሰጣችሁ ጉቦ ሰጣችሁ ወጣችሁ ህብረተሰብ ውስጥ እየገባችሁ እየተፈጠረ ያለውን ነገር እያያችሁ ነው። ባካችሁ ልቦና ይስጣችሁ፣ እንደዚህ አይነት ነገር አታድርጉ ፕሊስ። በጣም የሚያሳዝን ነገር ነው። ለምን ዛሬ ጨምረው 6 ነው? በጣም ነው የሚያስደነግጠው። 6ቱም ኢትዮጵያውያን ናቸው፣ ወገኖቻችን ናቸው። ስለዚህ በትክክል 14 ቀን ውስጥ ግቡ እና እስቲ እንግዲህ በየክልሉ ምርመራ ይደረጋል እየተባለ ነው። በተስፋ እየጠበቅን ነው። በየክልሉ ትግራይ ክልልም ጀምሯል፣ አማራ ክልልም ጀምራለሁ ብሏል፣ ኦሮሚያም እንደዚሁ። ስለዚህ በጣም ምርመራው ሲበዛ ቶሎ ተመርምረን በሽታው ካለብን ሳናሰራጭ ቢታወቅ አሪፍ ነው፣ ለሁላችንም ነው የምንለው። እንግዲህ ዛሬ ትንሽ የሚያዝናናም ነገር ይዘን የመጣንበት ዋነኛው ምክንያት የሚወሩት ነገሮች ሁሉ ትንሽ ይረብሻሉና፣ ለማንኛውም ብዙ ነገሮች እየሰማን ነው። ከዚህ ከጤና ውጪ ጎንደር ላይ አንዳንድ የወታደር እንቅስቃሴዎች እንዳሉ ሰምተናል። እንደዚሁም በሶማሌ ክልል መፈንቅለ መንግስት ሊደረግ ነበር እየተባለ ነው። ይችን ነገር አስታከው እንግዲህ ብዙ ነገሮች እየሰማን ነው። አሁን እንደዚህ ብዙ የምናገን ነው የምንመረምርበት ሰዓት አይደለም። ይህን የመጣብን ማዕት በአንድ ድምፅ ሆነን አስወግደን ወደ ድሮ ህይወታችን እንመለስ ቶሎ፣ ያለበለዚያ እንደዚህ እርስ በርሳችን ስንባላ ደግሞ ጭራሹን ይሄ በሽታ ተስፋፍቶ እንዳይጨርሰን ነው የምንለው። የያዝንላችሁ ፕሮግራም ይሄ ነው። እባካችሁ ራሳችሁን ጠብቁ፣ በያላችሁበት አትፍሩ፣ ተጠንቀቁ። ሐኪም የሚላችንን ብቻ እንስማ። ሁሉም መልካም ይሆናል፣ ሁሉም ለበጎ ነው፣ ሁሉም ያልፋል። መልካም ቅዳሜና እሁድ በያላችሁበት እላለሁኝ። አመሰግናለሁኝ ጊዜያችሁ ሰጣችሁ ስላዳመጣችሁኝ። ሼር፣ ሰብስክራይብ፣ ላይክ አድርጉን። ጤና ይስጥልኝ።